ምላስን ተዋ ድሮግባ አንተ ከሆቢ ጋር ነበር እኔና ብሻ ኧረ በእናትህ ኳስ ተጫወት ቀይር ቀይራ ማይነት ላትቁም ለምን ትቆማለህ አንተ ምላስን ተው ቀይር በግራ በግራ አድርግ እንደዚህ አትጫወትም አዎ ያ ጎል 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 አንተ ሹት አስጠ ቶሎ በል ላስንተው ጎበዝ ሶስተኛ ምን ብትል ሶስተኛ ጎበዝ አንደኛ ማን ነው እሱ ነው ሁለተኛ እሱ ነው ሁለተኛ እሱ ነው ብለው እዩ እሱ ስለምሸከና ማን አንተ ምን እዩ ላይ በፊት ለፊት ተጫወት እንደምን ብለህ እኔ አረጋ አንደኛ ማን ሹት ሹት ግራ አረ በየስ